በስማአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን አንድ መነክሴ አባ መቃርስን እንዴት ተድናለው ብለው ጠየቀው አባ መቃርስም የሞት ክሁን ሰው ቢያመሰግንህ ባያመሰግንህም ቢሰድብህም አትዘን እንደ ሞቱ ሰዎች ሁሉሁን አንተም ትድናለህ አለው አባ ዮሴፍ አባ ባውሚንን ጠየቀው የሚወደድ ጾም እንዴት ያለ ነው አለው አባ ባውሚንም ሁሉ ቀን የሚጾም እንደ አይጠግ መጥኖ ትንሽ የሚበላ ሰውን ውደድ አለው አባ ዮሴፍም በወጣትነት በየሁለት ቀን በየሶስት ቀን አልጾምክምን አባቶ አለው ሁለት ቀን ሶስት ቀን አራት ቀን አምስት ቀን አሁ ጾምኩ ነገር ግን አባቶች ሁሉንም ፈትነው ይህን አገኙ አንዳንድ ቀን እየጾመ በልክ የሚበላ ሰው ይሻላል አሉ ይህንንም አዘዞን ይህ ለተጋድሎ መካከለኛ መንገድ ነውና ቅድስ ተአቃሌ አለች ሰይጣን ሰውን ከአቅም አብልጦ በጾም የጸና ተጋድሎን እንዲ ሰውን ያነሳሰዋልና ያማረ መካከለኛ መንፈሳዊ ተጋሎን እንዴት አድርገን ሰይጣንን ከሚያነሳሳ ተጋድሎ እንዴት እንለይ አለች ይህንን እናውቅ ዘንድ ይገባል የተጋሎ መንገዳችን በእውቀትና በልክ ይሆን ዘንድ የጾማችን ሰዓትም የተስተካከለ ይሁን አራት ቀን አምስት ቀን የምንጾም አንሁን ከዚህ በኋላ ሆዳችንን ያለመጠን እንመላና ብርታታችን ይደክማል ይህ ሁሉ ከሴጣን የተገኘ ነው ያለ አቅም የሚሆነው ሁሉ አይጠቅምምና እንግዲህ ከሴጣን ጋር የምትዋጋበትን መሳሪያህን በአንድ ቀን ትጨርስ በተጋሎ ውስጥ ራቁትህን ትቆማለህና አማሟትህም የቀለለ ይሆናል የመዋጊያ መሳሪያዎችን ግን የምትዋጋባቸው ነፍስና ስጋ ናቸው በእውቀትና በልክ ልትጎበኛቸው ይገባል የሚወዱትንም በመጠን አድርግላቸው ወጣት ከሆንክ ግን ስጋህም ጠንካራ ከሆነ ጹም መንገድ ድካም ወደሚያመጣ እርጅና ነውና ለአንተ የሚቻልህን ያህል ተጋድሎ በወጣትነት ሰርተ አከማች በእርጅና ታገኘዋለ ጳውሎስ ክፉ ነገር ካፋችሁ አይውጣ ለሚሰማ ሰው ጥቅምን የሚሰጥ መልካም ነገር ይውጣ እንጂ በጥምቀት ቀን የስላሴ ልጅነት ያገኛችሁበትን የእግዚአብሔርን መንፈስ አታሳዝኖ አለ ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላ አሜን